ርብቃ እና አሁን ምንድነው ልታነቃቀ ያሰብከው? አነቃችሁ እንዴ? የሚሰጥ 3 ደቂቃ ስለሆነ አይ ማለት አይቻለም። ስምህን ሰምተናል። የዘር አረጋግንም አታቋርጡ። ማይኩን አስተካክለው በጀመራ እስቲ እንደዚህ ያያዝ ማይክ። አለ እንግዲህ ማይኩን ልቀይረው? ቆቅ አይቆም ነው አለባበስሽ ሆምብለሽ ወይስ ነፍሰ ጡር ነሽ? ነፍሰ ጡር ነኝ። 6 ወር ነፍሰ ጡር ነኝ። እኛ በፈጣሪ ማን እንደሆንን ብናቅ ኖሮ በራሳችን በጣም እንቀና ነበር። ከራሳችን ጋር ፍቅር ይዘን ነበር። ራሳችን ከወደድን የሰዎች ማጣፈጫ ቀመም መሆን ይችላል። ማን የቀድም ቦክስ ሞክራለሁ ብላልን? እግረ መንገዴን ሲደን እንጨርሰው ነኝ ጎህ የሰፈር ምን ምን ይሄው እንደ ትላንት ይመሻል ይነጋል። አዲስ ነገር የለም። ብርሃን ኮብልሎ ጨለማ ይተካል። ህይወት መራራ ናት። ብለክ አተመረር ራስ መርመር በመስጋና ጀምር። ዛሬ አዲስ ቀን ነው። አዲስ ተስፋ ታጠቅ። ጨለማን አራክፈ ብርሃንን ታጠቅ። በጎ በጎ ተመኝ። ባንካ እንደበቶች ፈውስ እንድታገኝ ሰላም ናችሁ? ዘሪ መስገን ራፋኤ እንኮ ትንሽ አስቸገረችኝና ገዛው ራፋ ፎሩን ገዘኝ እንኮ። አረ የምር እንኳን ደስ አላችሁ ትሉትም በእናታችሁ። አይቻችሁ ነበር ሜክሲኮ ጋር ዝይረስ የመጣሁት ያለ ፍሬን ነው የነደ የመጣሁት። በጣም ይደንቃችሁ ትንሽ ነው። መንጃ ፈቃድ አወጣህ እንዴ? አውጥቼ ነበር። ያው ትንሽ ከትራፊክ ጋር ትንሽ ተጋጨን። መኪናዋ ትንሽ ተንተፋተፈች። ፍሬንቹ አምናን አይሰራ ጋራጅ አስገብቻ መጣውኛ። አሮጌ መኪና እንደ ገዘው? አረ አዲስ ራፋ ነው። ያው ትንሽ አለ መግባባት አለ የውቀት ማነስ። ሰላም ውድ ክብር ፍቅር የሆነ አስተማርካቾቻችን፣ ይህ በየሳምንቱ እንደ ወይን እየጣፈጠ የመጣው በመለየት ውስጥ የሚለየው ምርጡና ተወዳጁ አንቺ አንደበቶች ፕሮግራማችን ነው። ወንበል ማቲያስ ተግስቱ ባላለሁኝ። በሙያ ላይ ነው የምትገኘው? የአካውንቲንግ ምሩቅና የግራፊክ ዲዛይን ባለሙያ ነኝ። በግራፊክ ዲዛይን ሰዎች ማነቃቀት ይቻላል? ይቻላል። ርዕስ ምንድነው? 30 ዲናር። እሺ፣ ስሜ እንደተናገርኩት ማቲያስ ይባላል። ማቲያስ ማለት የቃሉ ትርጉም ምትክ ማለት ነው በመጽሐፍ ቅዱስ።
ይህን ስም የሚጠራበት ሰው በይሁዳ ፋንታ የተተካው ሐዋርያ ነው። አንድ ሰው ተነስቶ አንድን ሰው ይሁዳ ሲል ያን ሰው ምን እያለው ነው? ከሃዲ ነህ፣ ክደኸኛል የሚል ትርጉም እየሰጠው ነው። ይሁዳ የሚለው ቃል ግን የዕብራይስጥ ቃል ነው። ትርጉሙ በእግዚአብሔር የታመነ ታማኝ፣ ምስጉን ማለት ነው። ይሁዳን ግን ከሃዲ ያስባለው ምንድን ነው? ፍላጎቱን በሰላሳ ዲናር ለመግዛት ጌታውን በሰላሳ ዲናር መሸጡ ከሃዲ እንዲባል አድርጎታል። ይሁዳ ሁለተኛው በጣም ተሸወደበት ብዬ የማስበው የራሴ ነገር ምንድን ነው? የራሱን ህልም መኖር አለመቻሉ ነው። ጸሐፍት ፈሪሳውያን የራሳቸውን ህልም ይዘው እሱ ጋር መጡ። እሱ ግን የራሱ ህልም ስላልነበረው እነሱ የራሳቸውን ህልም ጭነውበት ህልሙን ምላሉት አሸጡት ማለት ነው። በሕይወታችን ብዙዎቻችን የራሳችን የሆነ ህልም ይኖረናል። ነገር ግን ሰዎች መጥተው የሚያስፈልገንን ጌታችንን ህልማችንን ምን ይሉናል? ያሸጡናል። ሰው ህልሙን ከመኖሩ በፊት መጀመሪያ ምን ማወቅ አለበት? በሰው እይታ እሱ ማን እንደሆነ ማወቅ ሳይሆን ያለበት በፈጣሪ እይታ እሱ ማን ነው። እኛም ሰዎች የሚሉንን አይደለንም። እኛ በፈጣሪ ማን እንደሆንን ብናቅ ኖሮ በራሳችን በጣም እንቀና ነበር፣ ከራሳችን ጋር ፍቅር ይዘን ነበር። ስለዚህ በህይወታችን ውስጥ ምንም ነገር ይሁን ህልማችን መሳካት ይችላል። አመሰግናለሁ። ህልማችሁን ኑሩ። ብራዘር ስቶሪ የመንገር አቅም በጣም የሚገርም ልቤን እንደዚህ ነው ያስቆ። በጣም ደስ ይላል። ሌላ ምንም ነገር አይደለም። በጣም ቆንጆ። በጣም አመሰግናለሁ። ወደ ውጤት እንሄዳለን። አነቃቅቶኛል። እኔም አነቃቅቶኛል። እኔንም አነቃቅተኛል። እናመሰግናለን። ኢትዮጵያ ሀገሬ እንኳን ደስ ያለሽ። ዓለም የሚያነቁ አንቂ አንደበቶች ከዛሬ ጀምሮ ተፈጠሩልሽ ብለናል። እጅግ በጣም እናመሰግናለን። አዶናይ ናምሩ እባላለሁ። የመጣሁት ከዚሁ አዲስ አበባ ነው። ተወልጄ ያደግኩትም አዲስ አበባ ነው። ደህና ናችሁ? እግዚአብሔር ይመስገን። እንደ ማቴሪያል የምትጠቀሙ ስልካችሁን ነው? ዋው ቆንጆ ነው። በምን ሙያ ላይ ነው የምትገኝ? አካውንታንት ነኝ። የእጅ ሙያዎች አሉኝ። አሁን ግን እየሰራሁበት ያለሁት ደግሞ የዶሮ ፋርም አለኝ። ጎን ለጎን ደግሞ የተለያዩ ስልጠናዎችን እሰጣለሁ። የእጅ ሙያ ላይ ያልኩ ቦክስ አለ ባይ ዘ ወይ? እሱም አለኝ። እሱንም የተወሰነ ጊዜ ሰርቼዋለሁ። ታስፈራራና ምንድን ነው ስልክ አስቀምጧል። ከን አስቀምጠን ፊት ለፊት ላይ ይሁንልኝ። ርዕስም እንደ ውድድር ጊዜ ነው። ሀብት የሚለው ነገር ብዙ ጊዜ ስናስበው ምን ይመስለናል? ብዙዎቻችን የሆነ የሲሚንቶ ፋብሪካ፣ የሆነ የዳቦ ዱቄት ፋብሪካ ወይ ደግሞ የሆነ የተደረደረ መኪና መሸጫ ይመስለናል። ሀብት ግን ዋነኛው ሀሳቡ ምንድነው? ጊዜን መግዛት ነው። የሰውን ጊዜ መግዛት። አንድ ሰው አለ ብንል ይህ ሰው በራሱ ከሚሰራው ውጪ 100 ሰዎችን ቀጥሮ ቢያሰራና
ለአንድ ሰው የሚገባው በሰዓት 100 ብር ቢሆን ይህ ሰው ግን ለዛ ሰው የሚከፍለው 15 ብር ሊሆን ይችላል። ያ 85 ብር የዚህ ሰው የሐሳቡ ባለቤት ስለሆነ የሱ ይሆናል ማለት ነው። ይህ ሰውዬ ይሄንን ስራ ያለምንም ጭማሪና ቀናሽ ለ10 አመት ቢሰራው የሚያገኘው ገንዘብ 212 ሚሊዮን ይደርሳል። ይህ ሰው ግን በራሱ ጉልበት ዝም ብሎ ቢሰራ ለ10 አመት ቢሰራ በእርግጠኝነት 2 ሚሊዮን ብር ነው የሚያገኘው። ይህ ጊዜ ክቡር ነው። የሚቀይረውም ሀብትም ጊዜ ውስጥ ነው ያለው፣ ድህነትም ጊዜ ውስጥ ነው ያለው፣ ችግር ራሱም ጊዜ ውስጥ ነው ያለው። ዋናው ሐሳቤ ሲጠቃለል ይህን ጊዜያችንን ምን ውስጥ እየዋልነው ነው? ምን እያደረግንበት ነው? ምን የተሻለ ነገር እየሰራንበት ነው? ወይስ ደግሞ እየጣልነው ነው ያለነው? እጅግ በጣም አመሰግናለሁ። እናንተም ስልካችሁን አስቀምጡ። የተደወለውላ አላነሳው ገባ ሶ ለገረሳው እሱ ምንድነው አልገባኝም። እስኪ ምን ታረጋው ነው? 10 ደቂቃ ላይ 10 ሰከንድ አለ። እስኪ ምን እንደምታረጋው አሳየን። ለብዙ ነገር ጊዜያችንን ይወስድብናል ብለን የምናስበው በሰዓት ሶሻል ሚዲያው ሊሆን ይችላል፣ ሁሉ ነገር ስልካችን ላይ ነው። ስለዚህ ስለ ጊዜው እንድታወራ ሳይሆን ምንፈልገው በጊዜው ውስጥ ስለሚደረገው ነገር፣ ስላለው ምርጫ፣ ስላለው ውሳኔ፣ ስላለው ቢዝነስ። ስለዚህ ስለ ጊዜ ማውራት አገላለጸ ወይፍ ኮሙኒኬሽን በጣም አሪፍ ነው፣ ግን አስኳሏን ዘነጋ። ከማንና እዚሁ አልጋ ያረገው ቦክስ ጨምሬ የጊዜን ጨምሮ አነቃቅቶኛል። እኔ አላነቃቃኝም። አነቃቅቶኛል። አለ አነቃቅቶኛል። ሳልበጠር ፈጮኝ እንኮ አራውን ብራምጥለት ሆይ ተበሎ አይደል እንዴ? ምን ሆንክ? ርብቃ ጋር ቀጠሮ አለኝ ብያቸው ነበር። እሺ ማታ ላይ እኔም ብሎ ቀጣሪ ደናይን እንዳለው ማታ ቀጥሪያት ለካ እንደሚያፈቅራት አለ። ወይ ወይ ከተበደብክ መጋኛ እንኳን እንደዚያ ይማታል። ለማከክ እንኳን እንዳይመቸው ግጁን ነው የመቱት። በእናት ነሞ እያሳከከኝ ነው። ስንት ናቸው? 100 ነው። ልጁ ምን ያህል አልመሰለ ልነግርህ አይችልም። እኔ እኮ ታይሰንን እንኳን ታይሰንን ሁሉ ማሸነፍ ሰውዬ። የት ነው ደግሞ የታከምከው? በደንብ ደሙንም አልጠረጉልህም። እሺ የተንጠባጠበ ነው። ኦንላይን ነው የታከምኩት። በጥፊዬ ደማው ፍጽዬ ቢመታኝማ እድለኛ ነበርኩ። ተመትቼ ደማው ንፋሱ አርኔ እንደዚህ ያደረገኝ ሳተኝ ወደኩ። መመታት በወግ ነው። ስትወድ ደንግጦ ሲሮጥ መሰለኝ። እኔማ አሁን እንኮ ቀርቤ መጠንኩ ቴሌቪዥን ላይ። ምን ነው ቀረብኩኝ እንኮ ተናገርኩኝ። ለፍቅር መስዋዕትነት ከፍያለሁ ብዬ ፈልገው ነው። አንተ ከፍለን የተመታውኝ ሰዓት አላየህም እንዴ? እነ ሻሩክ እነ ሳልማን ለፍቅር ብለው ባቡር ሲጎትቱ። አሁን እስቲ እንደው ማን የቅድም ቦክስ ሞክራለሁ ብላል። እግረ መንገዴን ሲደን እንጨርሰው። እኔ እንኳን የሰፈር ምን ሰውየው እንደሰጣለፍ ምን አልክ? አንተ ጨርስልኝ ሄጄ ልደባደብ ከቻልክ። ማንዬ እኮ እኔ ነኝ የምደባደበው ሄጄ። እንደው ምስጋና አቀርባለሁ። አረ ይኸውልህ ዩቲዩብ ላይ ሂድና የማን ያዘዋል እሸቱ ግራን ሲመታ ቀኝን አሳይ የሚል ቪዲዮ አለ። ስለዚህ ዘላለም አሁን በቀኝ በኩል ሊመታ ግራ ይቀርሃል ማለት ነው። እንደዛ እንኳን አይደለም የሚመታኝ። ግሬን ቢመታኝማ ቀኝን እሰጠዋለሁ። ፊት ለፊት እንኳን ይሰጠዋል። እሺ ጉዳት ምንድነው? ምን ተባልክ? ከሰስክ? የጎዳኝ አንድ ነገር አለኝ። አንተን መቃብርን ማረገው አለኝ። የብይ ጉድጓድ ውስጥ ነው። ምን ተሰማ ለፍቅር እንደዚህ ከባድ መስዋዕትነት በመክፈል? እስከ ተመተው በኋላ ነው የገጠምኩት። ርብቃ ተመትቼ እንዲሳሰቃ የነበርሽ የኔ ሙዚቃ። ወዲያው በቃ ነው ያለው ሪትም አረገኝ እኮ ያውን እንደው የሆነ ነገር እንትን ኦፕራሲዮን መደረግ አለበት ተብያለሁና የሆነ ነገር። አቤት አቤት ራፋ ፍሩን ሸጣታከ እሱ የህዝብ ንብረት ነው። እናንተ ብነፍኩኝም እኔ ቸር ነኝ። የኔን አስር ይስጣችሁ።
ማን እንበል? ኤደን ስለሽ። ኤደን ከየት የመጣሽው? ወደ ስቴዲየም። ስቴዲየም እዚህ? አይ እሺ፣ ወደ ጨርቆስ ላስጠጋው። የሷ ሰፈር ልጅ። በደንብ ጨርቆስ ነው ማለት አይደለሽ? የቱ ጋር ነሽ? ጨርቆስ ምኑ ጋር ነሽ? ወደ ቴሌው ጋር። ወደ ቴሌው ጋር። እኔ ጨርቆስ ዋናው መሀሉ ቤተክርስቲያኑ ጀርባ ነው ተወልጄ ያደኩት። አያቷ ነው ሁላ ጨርቆስ ብላ ያወጡት። ስንት አመትሽ ነው? አሁን ወደ 19 ሄድኩ ነው። ባለፈው ለምሳሌ የመጣው የጨርቆስ ልጅ ብታቂ፣ ወይኔ አንጀቴን አርሶ ነው የሄደው ማለት ነው። በቃ ርዕሱ ምንድን ነው? ውድድርሽ ራስን መውደድ። በእኛ በሰዎች ውስጥ በሪሌሽንሽፕ ሊሆን ይችላል፣ በቢዝነስ ሊሆን ይችላል፣ ከሰው ጋር ባለን ግንኙነት ራስን መጥላት ሊሆን ይችላል። ብቻ የሆኑ ችግሮች አሉብን። ከዛ ደግሞ ለችግሮቻችን ውጫዊ መፍትሄዎችን እንፈልጋለን። ለምሳሌ ሳቢ አይደለንም ወይም አትራክቲቭ አይደለንም ብለን ካሰብን የተለያዩ ሜካፖችን እንጠቀማለን፣ ፕላስቲክ ሰርጀሪን እንጠቀማለን፣ የተለያዩ ብራንድ የሆኑ ልብሶችን እንገዛለን። ከዛ እነዚህን ሁሉ እናደርግና ለሆኑ ሳሙናት ሆይ ሆይ እንላለን፣ እንደሰትና የሆነ ቀን ጠዋት ግን ያ የባዶነት በቂ ያለመሆን ስሜት መልሶ ይመጣል። ምክንያቱም እኛ ስንዘራ የነበረው አሸዋ ላይ ነው። አሸዋ ላይ ደግሞ ንፋሱ ሲመጣ ጥርግርግ አድርጎ ይወስዷል። ያኔ ባዶችን እንቀራለን። ስለዚህ ውስጣዊና ዘላቂ የሆነ መፍትሄ ያስፈልገናል። ያ ደግሞ ራስን መውደድ ነው። ራስን መውደድ አፈሩን በጥልቀት ቆፍረን ራስን በመቀበል ከራስ ጋር ጊዜ በማጥፋት ራሳችንን በማለማመድ ኮትኩተን ማሳደግ አለብን። ያኔ ምርጡን ፍሬ ማፍራት እንችላለን። ሰው አይወደኝም አይረዳኝም ብለን ካሰብን መጀመሪያ አንተ ራስን አልወደድክም። በዓለም ላይ ምንም ነገር ብናንጸባርቅ እኛ ከራሳችን ጋር ያለውን ግንኙነት ነው የሚገልጸው። ግን መጥፎና ስግብግብ የሆነው የሰዎችን ክፍል ብቻ ብትመለከት እነሱም አንተ ውስጥ ያንን ያዩታል። ስለዚህ የቆሻሽ የመሰለ መስታወት ስታጸደው ጨለማው እንደምትገፍለት ሁላ አንተም ተዘግቶብኛል ብለህ ያሰብከውን የስኬት በር ራስን በመውደድ ራስን በመቀበል ከራስ ጋር ግንኙነት በማድረግ መክፈት ትችላለህ። ጨው ለራስ ስትል ጣፍጥ፣ አለዛ ድንጋይ ነው ብለህ ይጥሉሃል ይላል። ስለዚህ እኛ ለራሳችን ከጣፈጥን፣ ለራሳችን ራሳችን ከወደድን የሰዎች ማጣፈጫ ቅመም መሆን ይችላል። ይህንን የመሰለ እውቀትና የሚጣፍጥ አንደበት ፕሮፌሽናሊዝም ብትጨምሪበት ጥሩ ይሆናል ብዬ አስባለሁ። አሁን አንድ ጓደኛ የምትመክረኝ ነው ያለው ይመስለው፣ ጓደኞቿ ጋር የምታወር ኦር ክላስ ውስጥ ፕሬዘንት የምታደርግ ነው የምትመስይው። በተረፈ ኢትስ ጉድ፣ አሪፍ ነው፣ ወድጀዋል። በጣም ነው ደስ የሚለው ያነሳሽው ሀሳብ። ራስን መውደድና ሰልፊሽ በጣም ብዙ ሰው ይምታታበታል፣ እና አንቺ ራስን መውደድን በጣም ቅምም አድርገሽ ነው ያመጣሽው፣ እና እኔ በጣም ነው የወደድኩት። በዚህ ምድር ላይ መጀመሪያ የምትወጂው ማንን ነው? እቲ ሜ ማይሰልፍ። ያወራሽው ሀሳብ እንደገባሽ ያስታውቃል። በጣም ጥልቅ የሆኑ ነገሮችን በድፍረት ስትነካኪያቸው ነበረ። በጣም ተመችቶኛል እሱ። ብራቮ ጨርቆስ። አነቃቅታኛለች። ዋሴን እንደወደ አድርጋ አነቃቅታኛለች። እኔንም አነቃቅታኛለች። የሰፈር ልጅ ነው። እኔንም በደንብ አነቃቅተሽኛል። ጸጉሩን ረስተው ነው? ራስታ ነው? አስታውሽው። ማን እንበል? አሸብር ጣሰው። ጣሰው ደምሴ። ደምሴ ባንጃው። ባንጃው አበራ። በቃ በቃ። አይ አይ፣ የሚሰጥ 3 ደቂቃ ስለሆነ አይ ማለት አይቻልም። ስምህን ሰምተናል። የዘር ሐረግህንም አታቋርጡ። ለጨርስ እሺ፣ ጨርሰው። እሺ፣ ማይኩን አስተካክለው መጀመሪያ። እስቲ እንደዚህ አያዝም ማይክ። ለምዶብኝ። ሸንኮራ እየበላ ያደከው? እሺ። አዎ፣ በጣም ጥሩ። አሸብር? አይ ባንጃው ላይ አሸብር። ባንጃው? አዎ፣ ባንጃው አበራ። እሺ።
አበራ ከዛ በኋላ ያለውን አላቀም። እንዴት እዚህ ለመምጣት ወሰንክ? ያገሬን ሰዎችን ነው ሳነቀን ይኖርኩት ነኝ ሳልናገር በተግባር እንዲቹ ወቃ እኔ ካለው በረታቸውን ትተው አይተኙ። አበሻ ልብስ ግን ልብሱ ቢመጣ አሪፍ አልነበረ? አይ ተው እኔ ብሮ ሚል ሰው አይመቸኝም ሲጀመር እንደው ብሮ ሚል ሰው እኔ ታገሬ ስመጣ ይገጠመኝ ልንገር። እሺ መጣሁኝ አዲስ አበባ መጣሁና ባስ ውስጥ እንዳንተ እየጮህ አይደለም ቢጮህማ ነቃ ነበር። እሺ ብሮ እያለ እየተቀለሰለሰ ከበብት የሰር ዳይቴን ላሰኝ ማለት ነው። ዳይ ብታነብበት ለከዛች ቀን ጀምሮ ተቀየርኩ። ክሪሲስ አሉኝ አይደንቲቲ ክሪሲስ ውስጥ ገባሁ። ተቀየረ እኔ ማታ ማታ የነሱን ስራ ተቀበልኩ ማለት ነው። ምን ማረግ ወጣህየው ሳትላፊ ማጅራት ሊመታ ይመስል ወጣ። ካውቱም እንዲሁ ለምክር ብቻ ገፍተር ሳረገው ነው ንፋሱ አርኔ እንደዚህ አረገኝ ሳተኝ ወደቁ። እና አሁን ምንድነው ልታነቃቃ ያሰብከው? አነቃቹ እንዴ? አነቃቹ ጋይስ ጋብላክ ለጨርስ አስብበት። እኔ ምን ብያለሁ? መጀመሪያ ዘገባ ሰው ሁሉ ቆሞ ነው አሳይት የሚሰጠኝ የሚያጨበጭብልኝ ብያለሁ አይደል? አዎ። ታል እንግዲህ ማይኩን ልቀይረው? ቆቅ አይ ቆቅ ኢየሱስ ዴው ስላለ በጣም ነው ያነቃቃኸኝ። አነቃቅተኸኛል። እኔ ቆሜ የተነቃቃሁ ቆሜ። ብራቮ ካራጥሰው አዳራሽ ሙሉ ሰው አነቃቅታል። ቀጣይ ከኛ ጋር ነው። አመለካከታችን ውሳኔዎቻችን ላይ ከሰዎች ጋር ባለ ግንኙነት ከራሳችን ጋር ባለ ግንኙነት ላይ ሁሉ ተጽዕኖ መፍጠር ይችላል። አመለካከታችን ቀይር ከሆነ ሁሉም ነገር ይቀየራል። አሰባችሁ ነበር እዚህ ለመረስ ማለት ነው። እዚህ ልደርሱ ይቻላችሁ በሐሳብ ብቻ ስላሰባችሁት ብቻ አይደለም ስለጀመራችሁም ስለሰራችሁ ወደ ተግባር ስለለወጣችሁ ጭምር ነው። አመለካከቴን በመስታወት ወክየዋለሁ። ራሴን የማይበትን ማለት ነው። ጺም መላጫውን ደግሞ የማያስፈልጉ ሐሳቦች አሉ በኔ ውስጥ። ስለዚህ እሱን ማንሻ አድርጌ ነው የሰርኩት። አምሮዬ ነው ማለት ነው። ዲሊጂ እንዴት ብታርክቶ አባዬ እውነት ነው። በላይ ሳይ ያለውን ዓለም ሳይው በጣም ከባድ ነው። ስለገለበጠው ግን የሰው ምስል አገኘው። እሱን የሰው ምስል ገጣጥም ይስጨርስ ዓለም ተሰራልኝ። አያችሁ አንድኔ አንዳንተ አንዳንቺ ዓለም መስራት አቀማለ ማለት ነው። እያንዳንዳችን ልዩ ሆነንና ረጅም ርቀት ማሰብ የሚችል አይምሮ ይዘን ነው የተፈጠረው። ማንን በልስምህን? ሳምሶን እንደገፉ አግጅ። ከየት አካባቢ ነው የመጣኸው? ከደብረ ዘይት። ምንድነው መሰራው? ተማሪም ነኝ የባጃጅ ሹፌርም ነኝ። ስንት አመት ነው? 23። በዚህ በ23 አመት እድሜህ ውስጥ ሰውን አስከፍቻ ቃለሁ ብለህ ምትለው ቀን አለ? ቤተሰቦቼም ብዙ ጊዜ አስቀይሜያለሁ። ማህበረሰቡም ብዙ ጊዜ አስቀይሜያለሁ። በርግጥ ያደኩት ቤተክርስቲያን ውስጥ ነው። ዲያቆን ነኝ አገለግል ነበር። ነገር ግን ያው ትንሽ እቺ ፋይሬጅ ዋሌ ስደርስ አይቀርብኝ ነኝ ብለ? አዎ አይቀርብኝ ብዬ ከቤት ጠፍቼ ቤተሰቦቼን አሳዝኛለሁ። ሻሸመኔ ጎዳና ለመውጣት እንትን ብያለሁ። ከቤተሰብ አምልጠን ነው ከጓደኛዬ የወጣ ነው እና ብር ቸገረንና ብር ቸግሮን ሻሸመኔ ላይ እሱ የሚያቃት ልጅ ጋር ደውሎ ሐዋሳ ማቆ ሰው አለ መናሃር ሄዱና ብር ተቀበሉ ተብለን እኔ ውስጤ በጣም ሊልንያዝ እንደሆነ ገብቶኛል። ቤተሰብ አፈላልጎ ሊዘን በርግጥ ቤተሰብ ጥሩ ህይወት የሚኖሩ ናቸው ለኔ ማንሱም ያው እኔ ትንሽ
ከቤተሰብ ወጣ ያለ ባህሪ ስለነበረኝ ነውና እዛ ሐዋሳ ተይዘን ስንመጣ በቼንቶ በቅጥቅጥ መኪና ነበር እየተመለሰን የነበረውና አባቴ ከኔ ኋላ ነበር የተቀመጠው። እኔ ደግሞ የቼንቶ እንደዚህ ፊት ለፊት መቀመጫ ላይ ነበርና ቲሸርትን ያረኩት እዚህ ተከሽን ሲረሰኝ ይታወቀኛል። እና ከቤት ስወጣ በራሴ ደስተኛ መሆን ነው የምፈልገው ወደ ጥሩ ህይወት ነው መሄደው ብዬ ጽፌባቸው ነበር የሄድኩት ቤተሰቦቼ እና አባቴ እኔን ያኖረኝ እንዳልሆነ ነበር የገባው። ብዙ መስዋዕትነት እየከፈለ እኔ መስዋዕትነቱ ሳይገባኝ ያንን ነገር ሳልረዳው የሱን ውለታ ትቼው ነበር የሄድኩትና እዚህ ጋር ሲረሰኝ ቀና ብዬ ሳየው አባቴ በጣም እያለቀሰ ነው። ዋ እና አባቴ እኔን ለማሳደግ ብዙ ነገር አርግቷል። እስካሁን ድረስ ጀርባው ላይ ጠባሳው አለ የተሸከመበት። ጀግና ጀግና ልጆች አሉት፣ በጣም ጀግና ልጆች። የዶክተሮች ብዙ አባቶች ነው። ያቺ ሰዓት ለኔ ከዛ ሰዓት በኋላ ቤተሰቤ ላይ ፈገግታ መፍጠር፣ ቤተሰብ ማለት ደግሞ አካባቢ ነው። አካባቢዬ ላይ ፈገግታ መፈጠር ሰው አካባቢዬን ከቀየርኩ፣ ሰፈሬን ጓደኞቼን ከቀየርኩ፣ ሀገሬ ላይ ፈገግታ መፈጠር ሰው ፈገግ ያለች ሀገር፣ ፈገግ ያለች ኢትዮጵያ፣ ፈገግ ያለ ኢትዮጵያ የጥቁር ምድር እንዲኖር ነው የምፈልገው። ምንድነው የንግግር ሀረስ? ዛሬን ስለመውደድ ነው። ሁለት የዛፍ ጓደኛሞች አሉ። ወቅቱ የዝናብ ወቅት ነው። አንደኛው ባለበት ጸንቶ ቦታው ላይ እንደቆመ ነው ዛፉ። አንደኛው ዛፍ ደግሞ ዝናቡ ስላልተመቸው የዝናቡን ወቅት እሸሻለሁ ብሎ ነገር ግን ከዝናቡ ለማያመልጠው ቦታዎች እየቀየረ ነው። ያኛው ቦታው ላይ ያለው ሁኔታውን ዛሬውን ወዶት ያንን ዝናብ ወዶት ባለበት ረክቶ ስሩን ወደ ስር እያረዘመ ነው። ያኛው ግን ከዛ ሁኔታ ለማምለጥ ቦታ እየቀያየረ ስርም አልተከለም፣ በደንብም ቅርንጫፎችን አላወጣም፣ አላበበም። ከሁለቱ የትኛው ዛፍ መሆን እንፈልጋለን ነው። እኔ ዛሬ ላይ ብዙ ቻሌንጆች ሊኖሩብኝ ይችላል፣ በጣም ብዙ መከራዎች ሊኖሩብኝ ይችላል፣ ዝናብ ሊሆንብኝ፣ መብረቅ ሊሆንብኝ ይችላል። ነገር ግን ዛሬን ወድጄው ይህን ዝናብ ወድጄው ባለውበት በተሰጠኝ በቦታ በአቅሜ ጸንቼ መሰረቴን ማጠንከር ፈልጋለሁ። እያንዳንዱ ነገር ዛሬ ላይ ነው የሚገነባው። ዛሬ ላይ አባቴ ተስፋ ቆርጦብኝ ሊሆን ይችላል። ነገር ግን ይህን ዛሬን ከነሱ በመሸሽ አይደለም ማሸንፈው፣ ወድጄው እነሱ ፊት ላይ ፈገግታ በመፍጠር ነው፣ አካባቢው ላይ ፈገግታ በመፍጠር ነው። ጥንካሬን ወደ ስር እንጂ ከቦታ ቦታ በመዝለል አልፈልገውም። ዛሬን ወደዋለሁ። ብዙዎቻችን ነገን ነው የምናሳድደው፣ ነገን ነው የምናሯሩጠው። ነገር ግን ዛሬ ላይ መኖር ብንጀምር ኖሮ ዛሬ ላይ ነው የምቀየረው፣ ዛሬ ላይ ነው ህይወቴ ወደ ተሻለ መንገድ የሚገባው ብለን ብናምን ኖሮ ብዙ ስራዎቻችንን ዛሬ ላይ ሰርተን ነገ የሚመጣውን ዛሬ የሚያምር እናደርገዋለን። በዛሬ ውስጥ ብዙ ነገሮችን ማሳመር እንችላለን። ጊዜው አሁን ማለት ነው። አመሰግናለሁ። መጀመሪያ ላይ ያወራኸው የሻሸመኔው ታሪክ ቲኔጀር ሆነ ተነስተ የጠፋህበት የሚወክለው ቅብዝብዙን ዛፍ ነው። ራስህን በኤግዛምፕል አስደግፈህ እንደሰጠኸኝ ነው እንዶ ሞር ገባኝ። በዛፎቹ በመደገፉ ስቶሪው ሞር አንደርስታንድ አደረኩት። ድንቅ ነበር። አነቃቅቶኛል። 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 እኔንም አነቃቅቶኛል። ማን እንበል? ሳምራዊት መብራቱ እባላለሁ። ከየት አካባቢ መጣሽው? ከአዲስ አበባ ቤላ ከሚባል ሰፈር። ምን እንደምትሰሪ ሳምራዊት? አሁን ማስተርሴን በቢዝነስ አድሚኒስትሬሽን ከተመረቅ 2 ሳምንቴ ነው። ዎ congratulations! እንኳን ደስ አለሽ። አለባበስሽ ሆን ብለሽ ወይስ ነፍሰ ጡር ነሽ? ነፍሰ ጡር ነኝ። 6 ወር ነፍሰ ጡር ነኝ። ሴት ወንድ እምነት ነው ርዕስሽ? እምነት የዛሬ 2 ሳምንት የገጠመኝ ምንድነው? እቤት ቁጭ ብዬ እንደ አጋጣሚ ማታ ላይ ነው ለተኛ ስል ከፈትኩና የፈረንሳይኛ ቋንቋ
በአሊያንስ ነጻ ስኮላር ልንሰጥ ነውና እጣ ነውና ተመዝገቡ ይላል። ከዛው በቃ ልመዝገብ ስል ሳይው ዴድላይኑን ሳምንት አልፎታል። ቴሌግራም እንትኑስ ተጠቅሷል፣ ከእንደገና ኢሜል ተጠቅሷል። በዚህ ላኩ ይላል። እንዴ ላኩ ይላል? አሁን ደግሞ ዴድላይኑ እዚህ ጋር ነው ስል ለካ ላኩ ያሉት ልከው ሊስታቸው ያልወጡ ልጆች አለ እና ብለው እነሱን ስክሪንሻት አርጋችሁ የላካችሁበትን ቀን እንድናየው ስክሪንሻት አርጋችሁ ድጋሚ ላኩ ነው ለካ። እንዴን እኔ በቃ አንቺ ማመን ነው አልኩና ራሴን ቀጥታ ቴሌግራሙ ላይም ኢሜሉ ላይም አድስሜን ዲፓርትመንቴን ኤቭሪቲንግ ላኩ የጠየቁትን ማለት ነው። በነጋታው ነው ጣው የሚወጣው 2 ሰዓት ተኩል ይላል። በአካል አልተገኘ ጣው እናዝናለን ይላል። ከዛ ጧት 2 ሰዓት ላይ ደወልኩላቸው። እርግጠኛ 2 ሰዓት ተኩል ይወጣል ጣው አልኩት ልጁ ስለው፣ አዎ ግን ተማሪ ካልተሰበሰበ እስከ 3 ገፋ እናደርገዋለን አለ። ኢትስ ኦኬ ሻልኩኝና ዘጋሁኝና ቀጥታ እዛ 2 ተኩል ተገኘው። ከዛ ዲፓርትመንት ገባውና እንደዚህ ቀድም ደውዬልህ ነበር ስለው፣ ኦኬ ግቢ እሺ፣ ግን መቼ ነው ላክሽው አለኝ። ሲለኝ ትላንትና ማታ ስለው ከት ብሎ ሳቀ። ከዛ እንዴ ትላንት አለኝ፣ ሳምንት እኮ አለፈው ዴድላይኑ። ስለዚህ አንቺ እጣ ውስጥም አትገቢም፣ ሊስቱስም የለሽ፣ ስለዚህ ጊዜ አታባክኝ አለ። ፈልጌዋለሁ ሶ ይሆናል ብዬ ቆምኩና ስልክ ጓደኛዬ ጋር ደወልኩና ኔጌቲቭን ለመርሳት ማለት ነው፣ አይሆንም ያሳየኝን ፊት ለመርሳት አንድ ጓደኛዬ ጋር ደውዬ እንዴ ነሽ ምናምን እያልኩ እያወራሁ ብዙ ሆኑ። ወደ 40-50 ተማሪ ተሰበሰበ። ግቡ በቃ እጣው ይወጣል አለ። አደይን እሺ ብለው ሲሄዱ አየኝና ልግባ ስለው ግቢ አለ። ከዛ እሺ ብዬ ወዲያው አብሬ ገባሁና ፊት ነው የተቀመጥኩት። ከ50 በላይ ነን እዛ ጋ ያለ ነው። ከዛ ወረቀቱ ለ7 ሰው ዊነር የሚል ወረቀት አዘጋጅተናል። ያቺ ወረቀት የደረሰው ብቻ ነው እጣውን የሚያገኘዋል። ልክ ግቢ ብሎ ሲፈቅድልኝ በቃ ይሄ ነገር የኔ ነው ብዬ አረጋገጥኩ። ምክንያቱም መጀመሪያ ፊት ነስቶኛል። ፊት ልክ እንዲያደርጉ አስያዙኝ። ከፍተዋለሁ፣ ዊነር ይላል። ላመነ ሁሉም ይቻላል። ከልብ አከብርሻለሁ። እዚህ ቦታ ላይ እንደዚህ ሆነሽ ለመወዳደር በመምጣትሽ በመጀመሪያ ብዙ ነገር ተምሬያለሁ። ግን መጀመሪያ ኮንሰፕቱ እምነት ማለት ምን ማለት እንደሆነ፣ ከዛ እንዴት ማመን እንዳለብን የተወሰነ ነገር ሂንት ሰጠሽን። ስቶሪሽን አጠር አድርገሽ ብታስገቢ በቃ ስልክ ኪል ነበር። ግን ስለ እሱ ሳትነግሪኝ ስቶሪ ብቻ ሆነብኝ። ትንሽ ስቅር ስለ እምነት አንብቤያለሁ። እምነትን በጣም አጠናለሁ። ግን እንደዚህ ፕራክቲካሊ እንደው በሚያስጠላ መንገድ ቢሆን ራሱ ነው የሚልሽ ማለት ነው። ትሩ ስለሆነ ሰው ያነቃቃል። ሰው ዞር ብዬ እያየው ነበር፣ እየጓጓ ነው። አንኳኩ ይከፈትላችኋል ነው የሚለው። አንቺ ግን ደግመሽ ነው። አንዴ ብቻ አይደለም ያንኳኳሽ፣ 2-3 እምነትሽን ይዘሽ አንኳኩተሻል እንደሚከፈትልሽ። ሲዘገይም ጽናትን ጨምረሽበት ደጋግመሽ አንኳኩተሽ አሸናፊ ሆነሻል ማለት ነው። እና ደስ የሚል አነጋገር ነበረሽ የነበረው። ግን ውድድሩ የሲንግል ነው እንጂ የግሩፕ አልመሰለኝም። ሁለት ሆናችሁ ነው የተወዳደራችሁ። አነቃቅታኛለች። አነቃቅታችሁኛል። አንድ ላይ አይ ነው እንደውም ይዤ መጣሁ። ኧረ በጋ አምላክ ልጄ ናት። ኦ የመጀመሪያ ልጅሽ ነች? እሸቱን ብዙ ሰው የሚያውቀው ሃሃሃ ብሎ ሲስቅ ነው። ህይወቴ ወደ ኋላ አይቼ ወደፊት በጣም እንድራመድ እንዲሄድ በደንብ ነው ያደረጋችሁ። አልቅስ አልቅስ እየ ኖ አልቅስ ኢትስ ጉድ ማን ኢትስ ጉድ
ክራይ ይፈልጋሉ? ይህ ዋሳ ስቱዲዮ ነው። ይምጡና ያሻውቱን ፕሮግራም በተዋበው ስቱዲዮአችን ይቀርጹ። የማይረሳ ጊዜዎትንም ከዋሳ ፕሮዳክሽን ጋር ያሳልፉ። ፍጹም ተነቃቂ ለገነቡት ቤትና ግቢው ተጨማሪ ግርማና ድምቀትን የሚያላብሱ ልዩ ልዩ መብራቶች በከፍተኛ ወጪ ላነጹት ህንጻና ቢሮ የሚመጥን መልከ ብዙ ብርሃን ከዊ ኬር ላይት የተለያየ አይነት የቤት ውስጥና የውጭ ውብ የሆኑ የመብራት ጌጦች ስዊች ሶኬትና ብሬከሮች ዘመናዊና በቀላሉ መንቀሳቀስ የሚችሉ የቤት ማሞቂያና ማቀዝቀዣዎች በጥራታቸው የተመሰከረላቸው ኦሪጅናል የሆኑ የተለያዩ የኤሌክትሪክ ቃዎችን ከዊኬር ላይት የብርሃን ዓለም የሆነው ዊኬር ላይት የቤት ማስዋቢያ የግድግዳ ወልፔፐሮችን በብዙ አማራጭ ተመጣጣኝ በሆነ ዋጋ አቅርቦላችኋል። የሚመጥኑን በልዩነት ከዊኬር ላይት አድራሻችን ቁጥር 1 ኡራኤል ኤፒዞድ ገበያ ማዕከል ምድር ላይ የሱቅ ቁጥር 102 እና ቁጥር 2 ኡራኤል ቀደም ሲል ገቢዎች የነበሩበት ህንፃ አንደኛ ፎቅ ዊኬር ላይት ሆም ኦፍ አርት። የኑሮ ውድነት እንደ ሳስ ሲገርፈው የጦርነት ቋያ ፍዳ ሲያሳቅፈው ሞት ሰላምታ ሆኖ ደስታ ብልቶ ሲርቅ ልቦና ተሰብሮ እያነባ ሲስቅ ይሄው ለሀገሬ ሰው ደግጣ ደረሰው የቆሰለው ሊሽር ሰባራው ሊጠገን ያዘነው ሊጽናና ደካሞ በርትቶ አዱኛ ሊያቀና አልችል ያለው ሁሉ ራሱ እስኪገርመው ደረሱለት ቃላት ደረሱለት ድምጾች ሀገር የሚያነቁ አንቂ አንደበቶች። የዛሬው ፕሮግራም ይሄን ይመስል ነበር። በሚቀጥለው ሳምንት በሌላ ተወዳዳሪዎች እንገናኛለን። እስከ ሳምንት መልካም ሳምንት እንወዳችኋለን። ባይ ባይ። ተመጣጣለ እሱ ጋር እንዴ ነው ወሬን? እሺ ወደ ይመቻችሁ። እዚህ ጋር ምን ይልካለኝ?